እግዚአብሔር እድል ፈንታችሁ ድንግል ናት እናንተ የርስተ ድንግል ማርያም ምድሪቷን ምታደምቁ ብሩካን እግዚአብሔር ዝቦች ናችሁ ዛሬ ሊፈትናችሁ የተሰለፈ የጥፋት ኃይል ሁሉ ነጋ ይኖር ከተባት እያሉ ሚራወጡበት ሁሉ ከናንተ ምንም ጋር የሚያገናኙ አይደለም በተቻላችሁና ባላችሁ አቅም ሁሉ ከዚህ ራሳችሁን አርቁ የተሳሳታችሁ ወደ እግዚአብሔር ሄዳችሁ ንስሐ ገብታችሁ ምሕረትን ጠይቁ በጽናት የቆማችሁ ጸንታችሁ ቁሙ እንደ መልአኩ ገብርኤል እንደ ሊቀ መላእክት ገብርኤል ባለንበት ጸንተን ንቁም አይደለም ያለው እግዚአብሔር ለጥቂት ጊዜ ክብሩን ሲሰውር መላእክቶች ሁሉ ከተፈጠሩ በኋላ ከነሱ ልቆ ከፍ ያለ ቦታ የነበረው ሳጥናኤል ነው ከነ ገብርኤልም ከነ ሚካኤልም በላይ ነበር እግዚአብሔር ክብሩን ሲሰውር ማን ታማኝ ነው ማን ታማኝ አይደለም ተለየ ጌታ ሄደ አምላካችን ወዴት ሄደ ፈጣሪያችን ይላሉ ሁሉም ተደናግጠው ቅዱሳን መላእክት ሲጠይቁ እኔ ነኝ የፈጠርኳችሁ እኔ ነኝ አምላካችሁ አለ ዲያብሎስ ከሱ በላይ ሌላ ምንም ነገር አልነበረም እግዚአብሔር ክብሩን ሰወረ የእግዚአብሔርን ክብር የሚጋርድ በከፍታ ላይ ያለ ሳጥናኤል ነበር ሲያይ ማንንም የለ ከሱ በታች ነው ሁሉም ያለው እኔ ነኝ አለ የሳቱት ከሱ ጋር ተካተቱ የጸኑት ደግሞ እነ ሚካኤል እነ ገብርኤል እዚህ ጸኑ ቆሙ መልአኩ ገብርኤል ምን አለ የታወቁትን ለማረጋጋት ጽኑ ፈጣሪያችን እስከሚረከበን ድረስ ባላችሁበት ጸንታችሁ ቁሙ ይሄ እንደኛው ፍጡር ነው እግዚአብሔር የፈጠረው ፍጡር ነው እግዚአብሔር ክብሩን እስከሚገልጽ ባለንበት ጸንተን እንቁም ነው ያለው የኢትዮጵያ ለምብራን ቤተሰቦች ባላችሁበት ጸንታችሁ ቁሙ ምሳሌያችሁ መልአኩ ገብርኤል ይሁን በትዕግስት ሁሉን ተመልከቱ በትዕግስት ተጠብቁ በፍጹም ከሐዛብ አሰራር ጋር ራሳችሁን አታጣምሩ ብዙ ነገሮች ሊያመጡ ይችላሉ እናስገድዳለን ሊሉ ይችላሉ በኃይል እስካላስገደዷችሁ ድረስ በማስፈራራት በዛቻቸው ሥራ በመከልከል በሌላ ቢመጡ እናንተ ጸንታችሁ ቁሙ ከተቸገራችሁ ካጣችሁ ወደ እግዚአብሔር አቤት በሉ እግዚአብሔር መንገድ ያመቻችላችኋል መከራችሁ ይሄንን ነው ኢትዮጵያ ለምብራን ቤተሰቦች ስለዚህ እኛ ቋም ኢትዮጵያ ለምብራን ቤተሰቦች ወይም ኢትዮጵያ ለምብራን ዋናው አቋሙ ይህ ነው ያ ከክትባት ጋር ዝምድና የለንም የዛሬ 10 አመት ስለ ቫይረስ ተናግረናል መቅሰፍት እንጂ ሌላ ምንም ማለት አይደለም መቅሰፍት ደግሞ የታዘዘበትን ሊቀጥፍ የሚመጣ የእግዚአብሔር በትር ነው ስለዚህ እግዚአብሔርን ቁጣና ተግሳጽ በኃይላችን በጥበባችን በሳይንሳችን መልሳለን ያሉ ይመልሱ ይታገሉ እናንተ እዚህ ውስጥ ጣፈንታ ስለሌላችሁ በእግዚአብሔር ታምናችሁ ቁሙ የሚሆነው ይሄ ነው ወገኖቼ ስለሰማችሁኝ ስላዳመጣችሁኝ አመሰግናችኋለሁ እግዚአብሔር ይባርካችሁ ጸንታችሁ ቁሙ አትታወቁ እግዚአብሔርን በነገር ሁሉ ያመሰግናችሁ በጊዜውም አለጊዜውም እግዚአብሔር ፊት ቀርቡ ወውቅታይን ካችሁ የሚያስጨንቃችሁን ሁሉ በእግዚአብሔር ፊት ጣሉት እግዚአብሔር አሁንም ነገም መቼም በበረከት ይጎብኛችሁ ያጽናናችሁ ያበርታችሁ አሜን
ነገር ነው እድል ፈንታችሁ ድንግል ናት እናንተ የርስተ ድንግል ማርያም ምድሪቷን ምታደምቁ ብሩካን እግዚአብሔር ህዝቦች ናችሁ ዛሬ ሊፈትናችሁ የተሰለፈው የጥፋት ኃይል ሁሉ ነጋ ይኖር ከተባት እያሉ ሚራወጡበት ሁሉ ከናንተ ምንም ጋር የሚያገናኙ አይደለም በተቻላችሁና ባላችሁ አቅም ሁሉ ከዚህ ራሳችሁን አርቁ የተሳሳታችሁ ወደ እግዚአብሔር ሄዳችሁ ንስሐ ገብታችሁ ምሕረትን ጠይቁ በጽናት የቆማችሁ ጸንታችሁ ቁሙ እንደ መልአኩ ገብርኤል እንደ ሊቀ መላእክት ገብርኤል ባለንበት ጸንተን ንቁም አይደለም ያለው እግዚአብሔር ለጥቂት ጊዜ ክብሩን ሲሰውር መላእክቶች ሁሉ ከተፈጠሩ በኋላ ከነሱ ልቆ ከፍ ያለ ቦታ የነበረው ሳጥናኤል ነው ከነ ገብርኤልም ከነ ሚካኤልም በላይ ነበር እግዚአብሔር ክብሩን ሲሰውር ማን ታማኝ ነው ማን ታማኝ አይደለም ተለየ ጌታ ሄደ አምላካችን ወዴት ሄደ ፈጣሪያችን ይላሉ ሁሉም ተደናግጠው ቅዱሳን መላእክት ሲጠይቁ እኔ ነኝ የፈጠርኳችሁ እኔ ነኝ አምላካችሁ አለ ዲያብሎስ ከሱ በላይ ሌላ ምንም ነገር አልነበረም እግዚአብሔር ክብሩን ሰወረ የእግዚአብሔርን ክብር የሚጋርድ በከፍታ ላይ ያለ ሳጥናኤል ነበር ሲያይ ማንንም የለ ከሱ በታች ነው ሁሉም ያለው እኔ ነኝ አለ የሳቱት ከሱ ጋር ተካተቱ የጸኑት ደግሞ እነ ሚካኤል እነ ገብርኤል እዚህ ጸኑ ቆሙ መልአኩ ገብርኤል ምን አለ የታወቁትን ለማረጋጋት ጽኑ ፈጣሪያችን እስከሚረከበን ድረስ ባላችሁበት ጸንታችሁ ቁሙ ይሄ እንደኛው ፍጡር ነው እግዚአብሔር የፈጠረው ፍጡር ነው እግዚአብሔር ክብሩን እስከሚገልጽ ባለንበት ጸንተን እንቁም ነው ያለው የኢትዮጵያ ለምብራን ቤተሰቦች ባላችሁበት ጸንታችሁ ቁሙ ምሳሌያችሁ መልአኩ ገብርኤል ይሁን በትዕግስት ሁሉን ተመልከቱ በትዕግስት ተጠብቁ በፍጹም ከሐዛብ አሰራር ጋር ራሳችሁን አታጣምሩ ብዙ ነገሮች ሊያመጡ ይችላሉ እናስገድዳለን ሊሉ ይችላሉ በኃይል እስካላስገደዷችሁ ድረስ በማስፈራራት በዛቻቸው ሥራ በመከልከል በሌላ ቢመጡ እናንተ ጸንታችሁ ቁሙ ከተቸገራችሁ ካጣችሁ ወደ እግዚአብሔር አቤት በሉ እግዚአብሔር መንገድ ያመቻችላችኋል መከራችሁ ይሄንን ነው ኢትዮጵያ ለምብራን ቤተሰቦች ስለዚህ እኛ ቋም ኢትዮጵያ ለምብራን ቤተሰቦች ወይም ኢትዮጵያ ለምብራን ዋናው አቋሙ ይሄ ነው ያ ከክትባት ጋር ዝምድና የለንም የዛሬ 10 አመት ስለ ቫይረስ ተናግረናል መቅሰፍት እንጂ ሌላ ምንም ማለት አይደለም መቅሰፍት ደግሞ የታዘዘበትን ሊቀጥፍ የሚመጣ የእግዚአብሔር በትር ነው ስለዚህ እግዚአብሔርን ቁጣና ተግሳጽ በኃይላችን በጥበባችን በሳይንሳችን መልሳለን ያሉ ይመልሱ ይታገሉ እናንተ እዚህ ውስጥ ጣፈንታ ስለሌላችሁ በእግዚአብሔር ታምናችሁ ቁሙ የሚሆነው ይሄ ነው ወገኖቼ ስለሰማችሁኝ ስላዳመጣችሁኝ አመሰግናችኋለሁ እግዚአብሔር ይባርካችሁ ጸንታችሁ ቁሙ አትታወቁ እግዚአብሔርን በነገር ሁሉ ያመሰግናችሁ በጊዜውም አለጊዜውም እግዚአብሔር ፊት ቀርቡ ወውቅታይን ካችሁ የሚያስጨንቃችሁን ሁሉ በእግዚአብሔር ፊት ጣሉት እግዚአብሔር አሁንም ነገም መቼም በበረከት ይጎብኛችሁ ያጽናናችሁ ያበርታችሁ አሜን።